ሰላም ሰላም የአባይ ልጅ ፊልምስ ቤተሰቦች እንዴት ናችሁ? ጌታችሁ አፍታሙ ወይንም የአባይ ልጅ ነኝ። ዛሬ ስለ አላይመንት እናያለን፣ ቴክስት አላይመንት ቡሌቶችን እናያለን ማለት ነው። ስለዚህ ይሄን ግጥም እናስተካክላለን ወይም የተለያየ ነገር እናደርግበታለን ማለት ነው። ለምሳሌ ይሄኛው ርዕሱ ነው፣ ቅኔ ነው። ሴሌክት እናደርገዋለን። ዳብል ክሊክ በማድረግ ሴሌክት ማድረግ ትችላላችሁ። ዘን ፎንቱን መጣችሁ መጨመር ቦልድ እንዳሳያችሁ ቦልድ ማድረግ አንደርላይን ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ቅኔ የሚለውን ማጉላት እንዲችል ወይም ርዕስ መሆኑን እንዲያስታውቅ ማድረግ ትችላላችሁ ማለት ነው። ወደ እነዚህኞቹ ስንመጣ እነዚህ በተኖች ወይም ሊስቶች የምንጽፍባቸው ናቸው። የቁጥር አሉ፣ የሮማን ናምበር አሉ ማለት ነው። ስለዚህ እነዚህን አፕላይ ለማድረግ መጀመሪያ ከርሰራችሁን ቦታው ላይ ወይም መጀመር የሚፈልጉበት ቦታ ላይ ታረጉታላችሁ። ዘን መጣችሁ እዚህ የተለያዩ ነገሮችን መምረጥ ስታረጉ እንደምታዩት ይቀያይረዋል ማለት ነው። ግን ኦልሬዲ ቴክስቱን ጽፋችሁ ከሆነ ቴክስቱ ላይ አፕላይ እንዲሆን ከፈለጋችሁ መጀመሪያ አፕላይ የሚሆንበትን ቴክስት እንደዚህ ሴሌክት ማድረግ ይጠበቅባችኋል። እዚህ መጀመሪያ ላይ መጣችሁ ድራግ ሌፍት ክሊክ ነዛችሁ ድራግ ማድረግ ነው ማለት ነው። ከዛ በኋላ መጣችሁ ከዚህ እንደዚህ ስትቀያይሯቸው ሴሌክት ካረጋችኋቸው ቴክስቶች ላይ ወይም ጽሁፎች ላይ ነው እነዚህን አፕላይ የሚያደርግላችሁ። ለምሳሌ እንበልና እነዚህ ዝርዝሮች ናቸው ብንል እንደ ግጥም ተዋቸውና ዝርዝሮች ናቸው የቅኔ ብንል ይሄኛውን ብንመርጠው እንደምታዩት ሊስት ያደርግልናል። እነዚህ ቡሌት ያደረገ አይ ቅደም ተከተል ናቸው ብንል ቅደም ተከተል ማድረግ እንችላለን። የቁጥር አለ፣ የኤቢሲዲ ቅደም ተከተል አለ፣ የስሞል ሌተር፣ እነዚህ የተለያዩ ቅደም ተከተል የምናስቀምጥባቸው አሉ። በቡሌት መልክ አሉና እንዲሁም በጽሁፍ መልክ አሉን። ሌሎች ለምሳሌ አንድ ኤ አንድ ቢ የምንላቸው ደግሞ እነዚህ ምርጫዎች አሉን ማለት ነው። ስለዚህ ከነዚህ ውስጥ የተመረቻችሁን ቡሌት ከፈለጋችሁ በቡሌት በቁጥር እና በስፔሊንግ ከፈለጋችሁ ካሉት ምርጫዎች ውስጥ መርጣችሁ መጠቀም ትችላላችሁ። እኔ በዚህኛው ባረገው አሪፍ ይሆናል ማለት ነው። ስለዚህ እንደዚህ አድርጋችሁ መጨመር ትችላላችሁ። አይ ጨምራችሁት ባይኖር ይሻላል የምትሉም ከሆነ መጀመሪያ የጨመራችሁበትን ቴክስቶች ሴሌክት ካረጋችሁ በኋላ እዚህ እንደምታዩት የተቀየሩ ነገሮች ካሉ ሃይላይት ይሆናሉ። ስለዚህ መጣችሁ ይሄን አንቼክ ማድረግ ነው ማለት ነው። ወደ ድሮ ይመለስላችኋል እንበልና ይሄን አሁኔን ቦልድ አርገ ነው ኢታሊክ አርገ ነው ቢሆን እና ስናየው አልጠመም ቢል ሌሎች ጽሁፎችን ከጻፍን በኋላ ሊሆን ይችላል። መጠን ይሄን ራሱን ሴሌክት አድርገን እነዚህ ሃይላይት የሆኑትን ዲሴሌክት ወይም ባንመርጣቸው ወደ ድሮ ወይም ወደ ኦሪጂናሉ ይመለስልናል ማለት ነው። ስለዚህ ቡሌቶችን ለመጨመር የጻፋችሁት ላይ ከሆነ ሴሌክት አድርጋችሁ መምረጥ፣ ገና ልጽፉ ከሆነ ደግሞ ለምሳሌ እኔ ከዚህ በኋላ መጻፍ ብፈልግ ከዚህ እንዲጀምርልኝ ከፈለግኩ እዚህ መጥቼ ለምሳሌ የቁጥሩን ባረገው አንደኛ ጌታቸው ስል ሁለተኛ ሀብታሙ ሶስተኛ ኤደን አራተኛ ቃል ብዬ ልጽፍ እችላለሁ ማለት ነው። እንደዚህ እነዚህ ደግሞ እየጻፋችሁ ከሆነ ማስገባት የምትፈልጉ ከሆነ ነው። ለምሳሌ አምስተኛ ኢንተር ስትሉት አምስተኛ ይጨምርላችኋል። አምስተኛ ግን የላችሁም፣ ወደ ኖርማሉ ነው መመለስ የፈለጋችሁት። ከዚህ በኋላ የምታደርጉት ምንድን ነው? እቺ ባክስፔስዋን በመጫን ድሌት አድርጋችሁ ወደ ኖርማሉ ትመለሳላችሁ። ከዚህ በኋላ መጻፍ ትችላላችሁ። እነዚህ ስሞች ብላችሁ ወደ ኖርማሉ መመለስ ትችላላችሁ። ከታች መጀመር የምትፈልጉ ከሆነ የምትጫኑት ኢንተር ነው። የሆነ ጽሁፍ ጽፋችሁ ከታች ልጀምሩ ከፈለጋችሁ ወይንም ከዚህ በኋላ መጻፍ አልፈልግም ከታች ነው ካላችሁ ኢንተርን ነው የምትጫኑት። የሆነ ነገር ትጽፋላችሁ፣ ከዛ ኢንተርን መጫን ትችላላችሁ። ከታች ለመጀመር የግድ ላይኑን መጨረስ የለባችሁም ማለት ነው። እንደዚህ መጻፍ ትችላላችሁ ማለት ነው። እንበልና የነዚህ ሌላኛው የነዚህ ጽሁፎች ውስጥ ያለው ርቀት ነው።
ስለዚህ ይሄ ላይን ስፔስ እንለዋለን ባይ ዲፎልት 1.5 ነው ስታንዳርድ የሚባለው እናንተ መጨመር ትችላላችሁ ለምሳሌ 3 ማድረግ ትችላላችሁ እንደዚህ እንዲራራቅ ከፈለጋችሁ በ አንደኛውና በሁለተኛው መስመር ያለው ልዩነት ማለት ነው እንዲሁም አንድ ማድረግ ትችላላችሁ እንደዚህ እንዲጠጋጋ የሁሉን ከፈለጋችሁ ሴሌክት ኦል ለማድረግ ኮንትሮል ኤ አርጋችሁ እዚ ስፔስ ላይን ስፔስ ላይ መጣችሁ 3 ከሆነ 3 እንደምታዩት ይራራቃሉ 2 ከሆነ 2.5 ያራችሁ ስታንዳርዱ ግን 1.5 ነው ስለዚህ እንደ ምርጫችሁ መጠቀም ትችላላችሁ ስለዚህ በሁለት ቴክስቶች መሃል ያለው ርቀት በስቶባችሁ ወይም አንሶባችሁ ከሆነ የምትጨምሩበት በዚ ላይን ስፔስ ነው ግን እሱን ለመጨመር ሴሌክት ያረጋችሁት ነገር ይወስነዋል ወይንም ከዚህ በኋላ የምትጽፉት ነገር ሴሌክት እንዲሆን ከፈለጋችሁ ከርሰራችሁን ካመጣችሁ በኋላ እዚ መጣችሁ 3 ልትሉ ትችላላችሁ ከዚህ በኋላ ጂች በየ ኤደን ስጽፍ ከዚህ በኋላ ያሉት ነገሮች ናቸው ብቻ ላይን ስፔሱ ወይም ልዩነቱ የሚኖራቸው ማለት ነው ሌሎቹ እንዲኖራቸው ከፈለጉ ቀድማችሁ የጻፋችሁ ከሆነ መጀመሪያ ሌሎቹን ሴሌክት አርጋችሁ ይሄንንም 3 ማድረግ ይተበቀባችኋል ማለት ነው እንደዚህ ላይን ስፔሶችን ማስፋትና ማጥበብ ትችላላችሁ ማለት ነው ሌላኛው ይሄኛው ቲም ከለር ውስጥ ምናገኘው ምንጽፍባቸው ቴክስቶች ላይ ወይንም ምንጽፍባቸው ጽሁፎች ላይ ከለር እንዲገባልን ወይንም ባክግራውንዳቸው ከለር እንዲሆን ከፈለግነ ምን መርጥበት በዚ ነው ብዙ ጊዜ እናን እንጠቀመው ኦቬስ ብዙ እንትን ስለሚሆንብን ማለት ነው ግን መቀየር ከፈለጋችሁ መታገኙት ከዚ ነው የ ዚችኛውን ብቻ ከፈልጋችሁ ይሄኛውን ሴሌክት አርጋችሁ መጣችሁ ከዚህ የምትፈልጉትን ከለር እንደዚህ ማድረግ መቀየር ትችላላችሁ ወይንም የከለሩን ብቻ ከሆነ ባለፈው እንዳሳያችሁ የጽፉን ከለር ብቻ ከሆነ የጽፉን ከለር የምትቀይሩት ከዚህ ነው የጽፉ ከለር ነው የሚቀየርላችሁ ይሄኛው ግን የጽፉ የተጻፈበት መደብን ነው የሚቀየርልን መደቡን የታችኛው ማለት ነው የቴክስቱን ጽሁፍ ሳይሆን ማለት ነው ስለዚህ እንደዚህ ከለሮችን የባክግራውንዱን የተጻፈበትን መቀየር የምትችሉ ከሆነ እንደዚህ ነው ማጥፋት ከፈለጋችሁ መጣችሁ ወደ ዋይት መቀየር ነው ወይም ኖ ከለር ስትሉት ወደ ኖ ከለር ይቀየርላችኋል ማለት ነው ይሄ ነው ቡሌት እንዴት መጨመር እንደምንችል ሊስቶችን ማስገባት ከፈለግነ ቁጥሮች በቁጥሮችም በቡሌቶችም ማስገባት እንችላለን ሌላኛው ይሄኛው እንበልና እንዳልነው ግጥም ነው ስለዚህ ግጥሙ መሃል ላይ እንዲሆን ፈለግነ ስለዚህ መሃል ላይ ለማድረግ ይሄ ዳር ላይ ነው የተቀመጠው እንደምታዩት አላይመንቱ ሌፍት ላይ ነው የተቀመጠው ይሄኛው አላይመንት ሴንተር እንለዋለን ይሄኛው ደግሞ አላይመንት ራይት በዚህኛው ሳይድ ማለት ነው ለምሳሌ እቺን እዚ መሃል ላይ ብንፈልግ መሃል ላይ አምጥቶ ቁጭ አረግልናል ዳር ላይ ብንፈልገው ዳር ላይ justify ደግሞ ብዙ ያሉ ቴክስቶች ካሉ ለምሳሌ እነዚህን ሁሉ እናረጋው እዚ ሌፍት ላይ ይሄ ነው justify ላይ ይሄ ነው justify ስናረጋው እንደዚህ ነው ልዩነታቸው ያን ያህል ነው ማለት ነው ግን እነዚህን መሃል ላይ ብንፈልግ select አርገን ስናረጋቸው መሃል ላይ ይመጡልናል ዳር ላይ ብንፈልጋቸው ዳር ላይ ማረግ እንችላለን ማለት ነው ስለዚህ ቴክስት alignment ምን ሰራው በዚህ ነው መሃል ስትሬት እንዲሆንልን ከፈለግነ እቺ ሴንተር ሚለውን ዳር ላይ እንዲገባልን ከፈለግነ ዳር ላይ ለምሳሌ ይሄኛው የተጻፈበት ቀን በእኛ 16 ኪዳነ ምህረት ናት 16 ሁለተኛው ወር 2011 ዓመተ ምህረት ቢሆን ይሄ የሚጻፈው ብዙ ጊዜ እዚ ጫፍ ላይ ነው ማለት ነው ይሄንን እዚ መጣችሁ ኢንተር ይያላችሁ እንደዚህ ጎትታችሁ ከምትወስዱ እዚኛው ላይ እንዳለ ሴሌክት አርጋችሁ እዚ ሌፍት ላይ ብታረጉት ዳር ላይ ይመጣላችኋል ማለት ነው ስለዚህ እንደዚህ እንጠቀምባችኋለን ይሄን የምንፈልገው ማር ላይ ስለሆነ ሴሌክት አርገን ማር ላይ እናረጋለን ስለዚህ በዚህ አይነት ሁኔታ ነው አላይመንትን መስሩት ማለት ነው ይሄን ይመስላል ይሄኛው ቪዲዮ